የሐዋሳ ከተማ አስተዳደር አካባቢ ደንና አየር ንብረት ለውጥ ቁጥጥር ጽሕፈት ቤት የአካባቢ ብክለትን ለመቅረፍ ከሚያዝያ 2016 እስከ መስከረም 2017 ዓ.ም ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለስድስት ወራት የሚተገበር የሕዝብ ንቅናቄ መድረክ ማስጀመሪያ አካሂዷል። በመድረኩ ላይ የተገኙት የሐዋሳ ከተማ አስተዳደር ከንቲባ አቶ ሙክራይ ማርሻይም በአካባቢ ብክለት ዙሪያ የህብረተሰቡን ግንዛቤ ማሳደግና የአካባቢ ብክለትን መቀነስ የንቅናቄ ዋና ዓላማ መሆኑን ገልጸው ለስኬታማነቱም ሁሉም ባለድርሻ አካላት ሊረባረቡ እንደሚገባ አሳስበዋል። ፕላስቲክና ከፕላስቲክ ጋር ተያያዥነት ያላቸው ለአካባቢያችን ብክለት መነሻ የሚሆኑ ጉዳዮችን ግንዛቤ የማስጨበጫ ስራዎችን እየሰራን ነው የምንገኘው። በዛሬው ዕለት በአካባቢያችን በተለይ በሐዋሳ ላይ ከፕላስቲክና ከፕላስቲክ ጋር ተያያዥነት ያላቸው ከተማችንን የሚበክሉ ጉዳዮች ላይ የተለየ የግንዛቤ ማስጨበጫ መድረክ ነው ይፋ እያደረግን ያለ ነው። በዚህ መነሻ ይህ መድረክ ከዋናው ከከተማ አስተዳደር ጀምሮ እስከ ክፍለ ከተማ ለስድስት ወር በተከታታይነት የሚሰራ በአግባቡ የሚገመገም መሰረታዊ ለውጥ በሚያመጣ መልኩ የሚመራ ነው የሚሆነው። ለዚህ በዛሬው መድረክ መሳተፍ ያለበት ከሃይማኖት አመራር ጨምሮ ሙሉ በሙሉ የክፍለ ከተማና የከተማ አመራር የተሳተፈበት ስለሆነ ይህ ደግሞ የባለቤትነትን ስሜት ሁላችንም ይዘን እንድንሄድ የሚያደርግ ስለሆነ አበረታች ተሳትፎ ነው ብዬ ነው የሚወስደው። የሐዋሳ ከተማ ውበትና አረንጓዴ ልማትን ለመጠበቅና ብክለትን ሊፈጥሩ የሚችሉ ቁሶችን በግለሰብ ደረጃ በአግባቡ በማስወገድ ለከተማዋ ልዩ ገጽታ የፈጠረላትን የሐዋሳ ሐይቅ ከብክለት መከላከል እንደሚገባም ተናግረዋል። ውሃ ላይ ያለውን ተጽዕኖ ሁሉም ይረዳል። ለእኛ ደግሞ ለየት ያለን ከሐዋሳ ሐይቅ ጋር ተያያዥነት ያለው የውሃ ላይ ተጽዕኖ ካለና ካጋጠመ ትልቁ ተጎጂዎች ተጠቃዎች እኛ ስለምንሆን የሐዋሳ ከተማ ነዋሪ በሙሉ የምናደርገው የዕለት ተዕለት እንቅስቃሴያችን ከዚህ የተቆጠበ፣ የፕላስቲክ አጠቃቀማችን የሰለጠነ፣ በየደረጃ ቆሻሻ ተለይቶ ተይዞ የሚወገድበት ስርዓት፣ ወደ ሀብት የሚቀየርበት ስርዓት ልናጎለብት ይገባል። ከዚህ አኳያ እያንዳንዱ ቤተሰብ ሁሉም ነዋሪ የድርሻውን እንዲወጣ መልእክት ለማስተላለፍ ነው። የሲዳማ ክልል አካባቢ ደንና አየር ንብረት ለውጥ ባለስልጣን ጽሕፈት ቤት ኃላፊ የሆኑት አቶ ሽታይ ዩምራው በኩላቸው በዓለም አቀፍ ደረጃ ለአየር ንብረት ለውጥ መንስኤ ዋነኛው የአካባቢ ብክለት መሆኑን ጠቅሰው ለዚህም ዋነኛ ተጠቂዎች የሰው ልጆች መሆናቸውን ተናግረዋል። በመሆኑም እንደነዚህ አይነት ንቅናቄ መድረኮች ለህብረተሰቡ ግንዛቤ ለመፍጠር እንደሚያግዙም ገልጸዋል። ክልላችን ባለፈው ከሳምንት በፊት ያው የንቅናቄ መድረክ ተፈጥሮ ነበረና የዚህ ነው አሁን ከተማዎች የራሳቸው የንቅናቄ መድረክ እያደረጉ ነው ያሉት። ከዚህ አንጻር ነው የሐዋሳ ከተማ ዛሬ የሚመለከታቸው አካላትን ጠርቶ የንቅናቄ መድረክ እያካሄደ ያለው። ሌሎችም ግማሹ ነገ ቀጥሎ በዚህ ሳምንት ያው የንቅናቄ መድረክ ካደረጉ በኋላ ወደ ዘመቻ ነው የሚገባው። ከዚህ አንጻር እንግዲህ በሀገር ደረጃ በዓለም ደረጃም የዚህ የብክለት ጉዳይ የሚነገረው ነገር አይደለም፣ ከሚነገረው በላይ እየሆነ ነው ያለው። ከዚህ አንጻር ወደ ክልላችን ስመጣ በተለይ የፕላስቲክ ብክለት ከጊዜ ወደ ጊዜ እየጨመረ በሄደ ቁጥር እንግዲህ በአካባቢው ላይ፣ በኢኮኖሚው ላይ፣ በሰው ህይወት ላይ፣ በእንስሳት ላይ ከፍተኛ ተጽዕኖ እየፈጠረ ስለሆነ ይህንን ስራ ደሊቨሪ ማድረግ የሚቻለው መቆጣጠር የሚቻለው ሁሉም ሰው በግልም በቡድንም ያው ግንዛቤ ስራ ከተሰራ በኋላ ይህንን ሚቲጌት ማድረግ ይቻላል ከሚለው አንጻር ይህንን ስራ እንደ ክልል ያው እየሰራን ያለንበት ሁኔታ ነው ያለው። ዜጎች የአየር ንብረት ለውጥ የሚያስከትልባቸውን አደጋዎች ለመቀነስ ርብርብ ሊያደርጉና ብክለትን ሊከላከሉ ይገባል ያሉት የሐዋሳ ከተማ አስተዳደር አካባቢ ደንና አየር ንብረት ለውጥ ቁጥጥር ጽሕፈት ቤት ኃላፊ አቶ አረጋ በራሳም በንቅናቄው የጽዳት ዘመቻ መርሃ ግብር ከከተማ እስከ ቀበሌ ድረስ በየአካባቢው እንደሚከናወን ገልጸው የአካባቢ ብክለት እንዲባባስ የሚያደርጉ ድርጅቶች መሆኑ ግለሰቦችንም በህግ አግባብ የመጠየቅ ተግባርም በቀጣይ በትኩረት እንደሚሰራበት ተናግረዋል። የማህበረሰብ ውይይት እስከ መንደር ብሎክ እስከ ግለሰብ የሚቀጥል ስለሚሆን ማህበረሰቡ በጉዳዩ ላይ ስምምነት ይደርሳል የሚል እምነት አለ። ይህ ስምምነት ራሱ ጤናውን የሚጠብቅ ራሱ አካባቢውን የሚበክል ራሱ ብካዩን የሚቀንስ ማህበረሰቡ ስለሆነ ከዚህ በላይ የሚሆነውን በህግ የሚፈቱ ጉዳዮች በተቀመጠው ህግ መሰረት በህግ ይፈታሉ ነው። ስለዚህ ያጠፋው ይጠየቃል፣ ለበደለው ካሳ ይከፍላል የሚለው ህግ ይዳኝበታል። ስለዚህ የመጨረሻ ግብ የሚሆነው አስተምሮት ነው። አስተምሮት ይቀጥላል። ከዛ በኋላ ደግሞ ላጠፋው ካሳ ወይም ተጠያቂ እንደሆነ የሚደረግበት ህግ የመጨረሻው ግብ ነው የሚሆነውና አካባቢን ከማበላሸት ግለሰቦችን ተጠያቂ የማድረግ ስራ
ለወደፊቱ ይቀጥላል እንዴ? የንቅናቄው ተሳታፊ ሆኖ ባልድርሻ አካላት ተወኩላቸው ጽፈት ቤቱ ከባልድርሻ አካላት ጋር በመተባበር በተለይም የደረቅና ፈሳሽ ቆሻሻ አወጋገር ላይና የደም ጽበክለት ላይ በትኩረት ሊሰራበት እንደሚገባ ማሳስበዋል።